ሰላም ሰላም፣ ጤና ይስጥልኝ ውዴ ቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተገናኝተናል። ቪዲዮችንም የሚያተኩረው ጀነራል ሳይንስ ፎር ፈርስት ይር ዩኒቨርሲቲ ስቱደንትስ የሚለው ላይ ይሆናል። ወይም ለናቹራል ተማሪዎች መጀመሪያ ዓመት መጀመሪያ ሴሚስተር ላይ ልክ እንደ ፍሬሽማን ኮርስ ወይም ከፍሬሽማን ኮርሶች አንዱ የሆነውን ጀነራል ፊዚክስን አብረን ለማየት እንሞክራለን። ልክ ኮርስ አውት ላይ ሆኑን 10 ደቂቃ ባልበለጠ በሌላ ቪዲዮ ሰርች የላችኋለሁ። ማለት ቴብል ኦፍ ኮንተንቱ ምን እንደሚመስል ይሄ ሞጁል ወይም ምን አይነት ቻፕተሮችን እንደምታዩ ሰርች የላችኋለሁ። እሱን እንደ ሪፈረንስ መጠቀም ትችላላችሁ ወይም ሪፈር ማድረግ ትችላላችሁ። ዛሬ ግን ልክ የዚህ የጀነራል ፊዚክስ ፓርት 1 ልንለው እንችላለን፣ እሱን እንጀምራለን ማለት ነው። ቪዲዮውን እስከ መጨረሻው ከተከታተላችሁ ምን አይነት የማንበብ ስልቶችን እንደምትከተሉና እንዴት ምን አይነት መጽሐፎችን ለሪፈረንስ እንደምትጠቀሙ ልነግራችሁ እችላለሁ። ቪዲዮውን እስከ መጨረሻው እዩት። እንዲሁም ማየታችሁ ከተመቻችሁ ሸር፣ ሳብስክራይብ ኤንድ ላይክ ማድረግ እንዲሁም ኮመንት ማድረግ እንዳይረሳ እላለሁ። አሁን ቀጥታ ወደ ቪዲዮችን እንገባለን ማለት ነው። ቻፕተር 1 ፐርሊሚናሪስ ይላል። እሺ፣ በዚህ እንግዲህ የምናየው ምንድን ነው? እያየን መሄድ እንሞክራለን። ሞጁሉን ቀጥታ ነው ይዤላችሁ የመጣሁት። ዘ ወርድ ፊዚክስ ከምስ ፍሮም ዘ ግሪክ ወርድ ሚኒንግ ኔቸር ይላል። አሁን ፊዚክስ የሚለው ቃል የተገኘው ከግሪክ ሲሆን ወይም ፊዚክስ የሚለው ቃል ከግሪክ የተገኘ ሲሆን ትርጉሙ ምን ማለት ነው ይላል? ተፈጥሮ ማለት ነው ይላል። ስለዚህ ፊዚክስን ስናጠና ምንን እያጠናን ነው ማለት ነው? ተፈጥሮን እያጠናን ነው ማለት ነው። እኛውኑ ራሳችን ሌሎችንም እንስሳት እንዲሁም ተፈጥሮ በቃ ሙሉ ዩኒቨርስን እያጠናን ነው ማለት ነው። ስለዚህ ፊዚክስን ማጥናት በራሱ ደስታን የሚፈጥር ነው ማለት ነው። ስለዚህ ቱዴይ ፊዚክስ ኢዝ ትሪትድ አስ ዘ ቤዝ ፎር ሳይንስ። ስለዚህ በአሁኑ ሰዓት ፊዚክስ ምንድነው የሳይንስ መሰረት ተብሎ ሆኖ ይወሰዳል። ሀ ቫሪየስ አፕሊኬሽንስ ፎር ዘ ኢዝ ኦፍ ላይፍ። እንደገና ደግሞ በዕለት ተዕለት ኑሯችን ላይም ፊዚክስን በቃ ተግባራዊ እናደርጋለን። ኦልሞስት ፊዚክስ አፕላይ የማይደረግበት ምንም የፕሮፌሽናል ኤሪያ የለም ማለትም ይቻላል ማለት ነው። ፊዚክስ ዲልስ ዊዝ ማተር ኢን ሪሌሽን ቱ ኢነርጂ። ልክ አልበርት አንስታይን እንዳጠናው ኢነርጂ ማለት ምን ማለት ነው ይላል። ኢነርጂ ዊች ኢዝ ኢኳል ቱ እንደ መግቢያ እንዲሆናችሁ ነው ኤም ሲ ስኩዌር ይላል። ስለዚህ ማለት እዚህ ጋር ምን ይላል? ፊዚክስ ዲልስ ዊዝ ማተር የስ ሪሌሽን ቱ ኢነርጂ። ስለዚህ ኢነርጂ ዊች ኢዝ ኢኳል ቱ ኤም ሲ ስኩዌር። ስለዚህ ማተር ማለት ደግሞ በላወር ግሬድ ፊዚክስ ወይም ኬሚስትሪ ትምህርታችን ማተር ማለት ምን ማለት ነው የሚለውን ስን ዲፋይን ስናደርግ ማተር ኢዝ ኤኒቲንግ ዛት ሃቭ ማስ ኤንድ ኦኮፓይስ ስፔስ ይላል። ስለዚህ ማተር የምንለው ነገር ቦታ ሊይዝ የሚችል እና ክብደት ያለው ነገር በሙሉ ምን ይባላል? ማተር ይባላል ይላል። ስለዚህ ኢነርጂ ኢዝ ኢኳል ቱ ኤምሲ ስኩዌር። ስለዚህ ማተር የምንለው ነገር ክብደት ካለው፣ ስለዚህ ዋት ኢዝ ሪሌሽንሽፕ ቢትዊን ኢነርጂ ኤንድ ማስ? ኢነርጂ እና ማስ ዳይሬክት ሪሌሽንሽፕ አላቸው ማለት ማተር እና ኢነርጂ ምን አላቸው ማለት ዳይሬክት ሪሌሽንሽፕ አላቸው። ስለዚህ ይህንን ሪሌሽንሽፕ ማንን ያጠናል? ፊዚክስ በዲቴል ያጠናል። ስለዚህ ሞደርን ፊዚክስ ላይ የተወሰነ ነካክታችሁታል ይመስለኛል 12ኛ ክፍል መጨረሻው ቻፕተር። እንግዲህ እሱን ኮንሰፕት እንዴት እንደሆነ ያው በአይምሯችሁ ሪሀርስ ለማድረግ መሞከር ነው፣ ወይም እንደ ሪፈረንስ መጠቀም ትችላላችሁ። ግን ይህንን ምንድን ነው ይህን ሰሚስተር እስክትጨርሱ ጀነራል ፊዚክስን በቃ ቲዮሪውን ይህንን ራሱ ሞጁሉን አንብቡ። ጥያቄዎቹን ደግሞ ኮርስ አውት ላይኑ ላይ እንደነገርኳችሁ ሰርቫይ ፊዚክስ ፎር ኢንጂነርስ ኤንድ ሳይንቲስትስ የሚል ምርጥ መጽሐፍ አለ። 11ኛ እትሙን ካገኛችሁ እሱን ዳውንሎድ አድርጋችሁ ጎግል ላይ መጠቀም ትችላላችሁ፣ ወይም ደግሞ እኔ ከቪዲዮ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። እሱ ጋር ዳውንሎድ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ኤንድ ዘ አኩሬት ሜጀርመንት ኦፍ ናቹራል ፌኖሚና ይላል። ስለዚህ ፊዚክስ የምንለው ነገር ምንድን ነው? በቃ የተፈጥሮ ሁኔታዎችን በትክክል ለመለካት ወይም ለመገንዘብ ወይም አንደርስታንድ ለማድረግ ይጠቅመናል ማለት ነው። ዘስ ፊዚክስ ኢዝ ኢንሄረንትሊ ሳይንስ ኦፍ ሜጀርመንት። ስለዚህ ፊዚክስ የምንለው ነገር ምንድነው? በቃ የልኬት ሳይንስ ነው ማለት ነው። ሜጀርመንት ሜስ ዋት ልኬት ማለት ነው። ስለዚህ ዘ ፋንዳመንታል ሶ ፊዚክስ ፍሮም ዘ ቤዝ ፎር ዘ ስተዲ ኦፍ ኤንድ ዘ ዲቨሎፕመንት ኦፍ ኢንጂነሪንግ ኤንድ ቴክኖሎጂ። ስለዚህ የፊዚክስ ዋና መሰረቱ ምን ላይ ነው ማለት ነው? የተለያዩ የኢንጂነሪንግ ዲፓርትመንቶች ላይ ሊሆን ይችላል። እንደገና ቴክኖሎጂ ልክ አሁን በሀገራችን እንዳለው መረጃ መሰረት ወደ 23 ምናምን አካባቢ የኢንጂነሪንግ ዲፓርትመንቶች ይሰጣሉ። ከነዛው ሁሉ ፊዚክስ በአንድም ሆነ በሌላ ምክንያት አፕላይ ይደረጋል ማለት ነው። ስለዚህ ናቹራል የገባችሁ ልጆች ወደ ኢንጂነሪንግ
ታለንታችሁ የሚያደላ ከሆነ ወይም ኢንጂነሪንግ መግባት የምትፈልጉ ከሆነ ልክ ከጀነራል ፊዚክስ ጀምራችሁ ኮንሰፕቶችን እየተረዳችሁ መሄድ አለባችሁ ማለት ነው። ስለዚህ ሜጀርመንት ኮንሲስት ኦፍ ዘ ኮምፓሪዥን ኦፍ አንኖን ኳንቲቲስ ዊዝ ናውን ፊክስድ ኳንቲቲ። ስለዚህ ሜጀርመንት ማለት ምን ማለት ነው? ይህም ሎወር ግሬድ ላይ ታውቁታላችሁ። ዘ ኮምፓሪዥን ማንና ምን ማወዳደር፣ አንድ ማይታወቅ ኳንቲቲ ትወስዳላችሁ። ይህን ማይታወቅ ኳንቲቲ ከሚታወቅ ኳንቲቲ ጋር ምን ማድረግ ነው? ማወዳደር ማለት ነው። ያ ማለት ምን እንደማለት ነው። ለምሳሌ 2 ኪሎ ግራም ስኳር መመዘን በነጣሪ በቢም ባላንስ መመዘን ብንፈልግ 2 ኪሎ ግራም የሚመዝን ስታንዳርድ መለኪያ አለ። ያንን 2 ኪሎ ግራም በአንደኛው እንትን ምንድነው የቢም ባላንሱ ሰርቪስ ላይ ታስቀምጣላችሁ። በሌላኛው ላይ ደግሞ 2 ኪሎ ግራም ስኳር ከሆነ መመዘን የፈለጋችሁት 2 ኪሎ ግራም ስኳር እስኪሞላ ድረስ ምን ታደርጋላችሁ ማለት ነው? ትመዝናላችሁ። ስለዚህ ሜጀርመንት ማለት ምን ማለት ነው? ዘ ኮምፓሪዥን ኦፍ አንኖን ኳንቲቲ ዊዝ ኖን ፊክስድ ኳንቲቲ። ስለዚህ ስትረዱት እንዲህ አንብባችሁ መሄድ ሳይሆን ኮንሰፕቱን እንደዚህ እየተረዳችሁት መሄድ። ስለዚህ ዘ ኳንቲቲ ዩዝድ አስ ዘ ሜጀርመንት ኢዝ ኮልድ ዩኒት። የስ አሁን ዘ ኳንቲቲ ዩዝድ አስ ዘ ስታንዳርድ ኦፍ ሜጀርመንት። አሁን ልኬትን ለማወቅ ወይም ለመገንዘብ ወይም አንደርስታንድ ለማድረግ የምንጠቀምበት ነገር ምን ይባል? ዩኒት። ለምሳሌ ኪሎ ግራም ስል ነበር ቅድም። ዲስታንስን ለመለካት ስንፈልግ ምን እንላለን? ዘ ሳይንት ኦፍ ዲስታንስ ኢዝ ሜትር እንላለናል። ዋት ኢዝ ዘ ሳይንት ኦፍ ታይም? ሰከንድ። ስለዚህ እነዚህ ዩኒት የምንላቸው ነገሮች ምንድን ነው? የአንድን ለመለካት የፈለግነውን ኳንቲቲ የዛን ኳንቲቲ ስታንዳርድ ሜጀርመንቱ ምን ይሉናል? ያሳውቁናል ማለት። ፎር ኤግዛምፕል የቪጂቴብል ቫንደር ዌትስ ዘ ቪጂቴብል ኢንተርምሶ ዩኒትስ ላይክ ኪሎግራም ማለት ነው። የስ ስለዚህ ይህን መረዳት ነው ማለት። ለርኒንግ ኦብጀክቲቭስ ይህ እንደ ኢንትሮዳክሽን ትወስዱልኛላችሁ። አዘ ኢንድ ኦፍ ዚስ ቻፕተር ዩ ዊል ቢ ኤብል ቱ የሚላለ። ያ ማለት ምን ማለት ነው? ይህን ቻፕተር ተምረን ከጨረስን በኋላ ምንድን ነው የምናደርገው? ፊዚክስ የሚለውን ጽንሰ ሀሳብ ፊዚክስ ማለት ምን ማለት ነው የሚለውን ምን ማድረግ እንችላለን? ዲፋይን ማድረግ እንችላለን። ይሄ ለእናንተ ይከብዳል ተብሎ የማይታሰብ ምክንያቱም ከሰባተኛ ክፍል ጀምራችሁ የፊዚክስ ጽንሰ ሀሳብ በደንብ አላችሁ። ዲስክራይብ ሀው ዘ ኤስአይ ዩኒትስ አር ዲፋይንድ። ኤስአይ ዩኒቶች እንዴት ዲፋይን እንደሚደረጉም ምን ታደርጋላችሁ? መግለጽ ይችላል። ዲስክራይብ ሀው ድራይቭድ ዩኒትስ አር ክሬትድ ፍሮም ቤዝ ዩኒትስ። የስ አሁን እዚህ ጋር ምንድን ነው? ዋት ኢዝ ዘ ዲፈረንስ ቢትዊን ድራይቭድ ፊዚካል ኳንቲቲስ ኤንድ ቤዚክ ፊዚካል ኳንቲቲስ ምንላቸውን እናያለን ማለት ነው። ስለዚህ ኤቭሪ ድራይቭድ ፊዚካል ኳንቲቲስ አር ድራይቭድ ፍሮም ዘ ሰቨን ፋንዳመንታል ፊዚካል ኳንቲቲስ። ስለዚህ ድራይቭድ ፊዚካል ኳንቲቲ የምንለው ነገር በራሱ ሊገለጽ አይችልም። ስለዚህ ኢት ኢዝ ዲፋይንድ ዲፔንድስ ኦን ወይም ኦር ኢንተርምስ ኦፍ አዘር ቤዝ ዩኒትስ ነው ማለት የሚለውን ኮንሰፕት አንደርስታንድ ማድረግ ትችላለች። ኤክስፕረስ ኳንቲቲስ ጊቭን ኢን ኤስ አይ ዩኒትስ ዩዚንግ ሜትሪክ ፐርፌክስስ፣ እሱንም እናያለን። ዲስክራይብ ዘ ሪሌሽንሽፕ አመንግ ሞዴልስ ቲዮሪስ ኤንድ ላውስ የሚለውን እናያለን ሳይሆን አንደርስታንድ አድርጋችሁ እነዚህን ነገር ጽንሰ ሀሳቦች ምን ታደርጋላችሁ? ቻፕተሩን ከጨረሳችሁ በኋላ ኤክስፕሌን ማድረግ ትችላላችሁ ማለት ነው። ስለዚህ በተለያየ ሚኒስ ብትጠየቁ ምን ለማድረግ ነው ማለት ነው? እዚህ ጋር የተማራችሁትን ነገር አፕላይ ማድረግ እንድትችሉ ያደርጋል። ምን ኦብጀክቲቭን በደንብ ማየት ያስፈልጋል። በእርግጥ ይችኛዋ ቻፕተር ቀለል ያለች ነች። ወደ ቻፕተር ቱ ስሪ ፎር እያልን ስንሄድ ትንሽ ያዝ ሊያደርጉ ይችላሉ። ግን በፊት ከተማራችሁት ምንም የተለየ ነገር የለውም፣ ምንም የተጨመረ ነገር የለም። አዲስ ሁሉም ተምራችሁት የመጣችሁት ነው ማለት ነው። ዲስክራይብ ዘ ሪሌሽንሽፕ ሳምንግ ሞዴልስ ብያለሁ። እሱን ናው ዘ ዩኒትስ ዩዝድ ቱ ዲስክራይብ ዘ ቫሪየስ ፊዚካል ኳንቲቲ፣ የተለያዩ ፊዚካል ኳንቲቲዎችን ወይም የተለያዩ ልኬቶችን ለመለካት ወይም ለመግለጽ የምትጠቀሟቸው ዩኒቶችን ምን ማድረግ ትጀምራላችሁ? መግለጽ ትጀምራችሁ። become a familiar with prefixes used for larger and smaller quantities prefixesዎችን በመጠቀም የተለያዩ በቃ ለመለካት አዳ ለማለት ቁጥሩን ለመጥራት አዳጋጅ የሚሆኑ ነገሮችን በprefixes መግለጽ ትጀምራላችሁ ማለት ነው። ለምሳሌ ማይክሮ፣ ሜጋ፣ ጊጋ የልክ ናኖ እያልን የምንገልጻቸው ነገሮች ማለት ነው። እነሱ ሚሊ፣ ኪሎ ከዛ ማስተር ዘ ዩዝ ኦፍ ዩኒት ኮንቨርዥንስ ዳይሜንሽናል አናሊሲስ ኢንቮልቪንግ ኢን ሶልቪንግ ፕሮብለምስ ያስ ስለዚህ ጋር ምንድን ይላል? ዩኒት ኮንቨርዥን ማለት ከአንድ ዩኒት ወደ ሌላ ዩኒት እንዴት ነው ኮንቨርት የምናደርገው? ያ ማለት ከሴንቲሜትር ወደ ሚሊሜትር ሊሆን ይችላል፣ ከሜትር ወደ ሴንቲሜትር ሊሆን ይችላል። ብቻ ከኪሎሜትር ማስ ከሆነ የምንለካው ደግሞ ከኪሎግራም ወደ ግራም፣ ወደ ሚሊግራም፣ ሜጋግራም፣ ጊጋግራም ሊሆን ይችላል። እነዚህም ማለት ኢንሶልቪንግ ፕሮብለም። ሌላ ደግሞ ዳይሜንሽናል አናላይሲስን እናያለን ማለት ነው። ስለዚህ ዳይሜንሽናል አናላይሲስ ማለት ደግሞ የሆነ ዩኒት ወስዳችሁ ለምሳሌ ኢነርጂ ማለት ምን ማለት ነው? ፎርስ ኢነርጂ ዘ ፕሮዳክት ኦፍ ፎርስ ኤንድ ዲስፕላስመንት አለ። ስለዚህ ኢነርጂ የምንለው ነገር የኢነርጂ ኤስአይ ዩኒት ወይም የኢነርጂ የምንለካበት ነገር ከፎርስ እና ከዲስፕላስመንት ድራይቭ የተደረገ መሆኑን ምን ማድረግ ነው? ለማሳየት መሞከር ነው ማለት። ስለዚህ አንደርስታንድ ዘ ሪሌሽንሽፕ ቢትዊን አንሰርቴንቲ ዘ ነምበር ኦፍ ሲግኒፊካንት ፊገርስ ኢን
ይህን ነበር። አዎ ይህ ሁሉ በቃ ዘጠነኛ ክፍል 10 11 ያያችሁት ነው። ኦልሞስት ፊዚካል ኳንቲቲስ ኤንድ ሜጀርመንትስ 1.1። ስለዚህ ጀመርን ማለት ነው። እሺ ዲፊኒሽን፣ ዋና ዋና ኮንሰፕቶችን ነው አሁን እዚህ ጋር ለማየት የምንሞክ ነው። ፊዚካል ኳንቲቲስ ኳንቲፌብል። እሺ ፊዚካል ኳንቲቲ ማለት ምን ማለት ነው? ኳንቲፌብል፣ ሊለካ የሚችል አሳይኔብል፣ ወይም ደግሞ በቃ ልናየው የምንችል። እሺ ኤ ፕሮፐርቲ አስክራይብድ ቱ ኤ ፓርቲኩላር ፌኖሜና ኦር ኤ ቦዲ ማለት ነው። ፎር ኢንስታንስ ዘ ሌንግዝ ኦፍ ኤ ሮድ ኦር ዘ ማስ ኦፍ ኤ ቦዲ አር ኤግዛምፕልስ ኦፍ ኤ ፊዚካል ኳንቲቲ ማለት ነው። ስለዚህ ሜጀርመንት ኢዝ ዘ አክት ኦፍ ኮምፔሪንግ ኤ ፊዚካል ኳንቲቲ ኢዝ ሰርተን ስታንዳርድስ። ይህ ማለት ምን ማለት ነው? ሜጀርመንት የምንለው ነገር የሆነ አናውን ኳንቲቲ ትወስዳላችሁ። እሱን አናውን ኳንቲቲ ከምታውቁት ጋር ምን ማድረግ ነው? ኮምፔሪንግ ኮንትራስት ማድረግ ነው ማለት ነው። ስለዚህ ሳይንቲስትስ ካን ኢቭን ሜክ አፕ ኤ ኮምፕሊትሊ ኒው ፊዚካል ኳንቲቲ ዛት ሃዝ ኖት ቢን ኖን። አሁን ሳይንቲስቶች ምን እያደረጉ ነው? አዳዲስ ፊዚካል ኳንቲቲዎችን ወይም እዚህ በፊት ያልነበሩ ፊዚካል ኳንቲቲዎችን ምን እያሉ ነው? እያጠኑ ነው። ኢፍ ይላል ነሰሰሪ፣ አስፈላጊ ከሆነ ምን ይላሉ? እያጠናሉ ነው። እሺ ሃው ኤቨር ዜር ኢዝ ኤ ሴት ኦፍ ሊሚትድ ነምበር ኦፍ ፊዚካል ኳንቲቲስ ኦፍ ፋንዳመንታል ኢምፖርታንስ ፍሮም ዊች ኦል አዘር ፖሲብል ኳንቲቲስ ካን ቢ ድራይቭድ ዞስ ኳንቲቲስ አር ኮልድ ቤዚክ ፊዚካል ኳንቲቲስ። አሁን ቤዚክ ፊዚካል ኳንቲቲ ማለት ምን ማለት? ቤዚክ ፊዚካል ኳንቲቲስ አር ኳንቲቲስ ዊች ካን ኖት ቢ ዲስክራይብድ ባይ አናዘር ፊዚካል ኳንቲቲ፣ በሌላ ፊዚካል ኳንቲቲ በጭራሽ ሊገለጹ አይችሉም። ምክንያቱም ራሳቸውን ችለው ስታንዳርዳይዝድ የሆነ ልኬት ወይም ኤስ አይ ዩኒት የተሰጣቸው ናቸው ማለት ነው። ስለዚህ ኦብቪየስሊ ዘ አዘር ድራይቭስ አር ኮል ድራይቭድ ፊዚካል ኳንቲቲስ። ሶ ድራይቭድ ፊዚካል ኳንቲቲስ አር ድራይቭድ ፍሮም ኳት የስ ድራይቭድ ፊዚካል ኳንቲቲ የምንላቸው ከማን ነው ድራይቭ የተደረጉ? ከማን? ከቤዚክ ፊዚካል ኳንቲቲ ማለት ነው። እሺ ፊዚካል ኳንቲቲስ ኤ መጀመሪያ ምን እናያለን? ቤዚክ ፊዚካል ኳንቲቲስ ኤ ታውቁታላችሁ ተብሎ አጠርና ግልጽ ተደርጎ ነው የተቀመጠ። እሺ ቤዚክ ኳንቲቲስ አር ዘ ኳንቲቲስ ዊች ካን ኖት ቢ የስ ዊች ካን ኖት ቢ ኤክስፕረስድ ኦር ዲስክራይብድ ኢን ተርምስ ኦፍ ኤኒ አዘር ፊዚካል ኳንቲቲስ ኤግዛምፕልስ አር ሌንግዝ፣ ማስ፣ ታይም። እሺ ሰባት ናቸው። ዘ ሰቨን ቤዚክ ፊዚካል ኳንቲቲስ ኦር ፋንዳመንታል ፊዚካል ኳንቲቲስ የምንላቸው ማለት ሌንግዝ፣ ማስ፣ ታይም። እሺ ሌላ ቴምፕሬቸር፣ አማውንት ኦፍ ሳብስታንስ፣ ዲሚኒስ ኢንተንሲቲ፣ ኤሌክትሪክ ከረንት አይደል ታስታውሳላችሁ ብዬ አስባለሁ። ስለዚህ ሌንግዝ፣ ማስ እና ታይም ግን በጣም ለፊዚክስ ለማጥናት መሰረታዊ ናቸው። እነሱ ምንም መርሳት አይጠበቅባችሁም ማለት ነው፣ ወይም አይገባም። ፊዚክስ እና ኬሚስትሪ በቃ ሳይንስ የሆኑ ትምህርቶችን ለማጥናት ማለት ነው። እሺ ቢ ድራይቨር ፊዚካል ኳንቲቲስ። እሺ ድራይቨር ፊዚካል ኳንቲቲስ ድራይቨር ኳንቲቲስ አር ኳንቲቲስ ዛት ካን ቢ ኤክስፕረስድ ኢን ተርምስ ኦፍ ፋንዳመንታል ኳንቲቲስ ኤግዛምፕል ኤግዛምፕልስ ኤሪያ ቮሊዩም ዴንሲቲ የስ። አሁን ብዙ መደጋገም አይጠበቅብኝም። አሁን ድራይቨር ፊዚካል ኳንቲቲ ማለት ምን ማለት ነው? ከፋንዳመንታል ፊዚካል ኳንቲቲ የተወሰደ ነው። ለምሳሌ ኤሪያ ቮሊዩም ዴንሲቲ። ኤሪያ ስል ምን ማለት ነው? ኤሪያ ማለት ሞስት ኦፍ ዘ ታይም ሲገለጽ ምንድን ነው? ሌንግዝ ታይምስ ዊድዝ ነው። ሌንግዝ ታይምስ ዊድዝ። ስለዚህ ሌንግዝን አንድ ሜጀርመንት ወሰድ፣ ከዛ ዊድዝ አያችሁት። ስለዚህ ኤሪያን አገኘው ማለት ቮሊዩም። ቮሊዩም ማለት ደግሞ ምን ማለት ነው? ቮሊዩም ማለት ደግሞ ሌንግዝ እሺ ታይምስ እሺ ሃይት ታይምስ ሶሪ ሌንግዝ ታይምስ ዊድዝ ብታረግ ዊድዝ ችግር የለውም። ዊድዝ ይሄ እንትን ቢሆን ምንም ያን ያክል ቬክተር ስላልሆነ ቮሊዩም እንለው ነገር ቬክተር ስላልሆነ ኦርደሩ መልቲፕሊኬሽን ኦርደሩ ያን ያክል አያሳስተንም። ስለዚህ ሌንግዝ ታይምስ ዊድዝ ታይምስ ሃይት ነው፣ ወይም ያው እዚህ ጋር ቀድሜ ሃይት ስለጻፉ ነው ችግር የለውም። ስለዚህ ይህ ምንድነው? ድራይቭድ ፊዚካል ኳንቲቲ ነው ማለት ነው። ዴንሲቲ የስ። ዴንሲቲ ማለት ደግሞ ምን ማለት ነው? ዴንሲቲ ስንል ዴንሲቲ ማለት ምን ማለት ነው? ማስ ኦቨር ቮሊዩም አል የስ። ዴንሲቲ ዴንሲቲ ማለት ማስ ኦቨር ቮሊዩም። አያችሁት? ዴንሲቲ የምንለው ነገር ከአንደኛ ማስ ከቤዚክ ፊዚካል ኳንቲቲ ተወሰደ፣ ቮሊዩም ደግሞ ከድራይቨድ ፊዚካል ኳንቲቲ። ስለ ዴንሲቲ የምንለው ነገር ከምንድ ነው? ከቤዚክ እና ከድራይቨድ ፊዚካል ኳንቲቲ ምን አደረግ ነው ማለት ድራይቭ አደረግ ነው። ስለዚህ ማስ ዘ ሳይንስ ኦፍ ማስ ኢዝ ኪሎግራም፣ ዋት ዘ ሳይንስ ኦፍ ቮሊዩም ሜትር ኪዩብ። ስለዚህ ዴንሲቲ ምንድን ነው ብላችሁ ኮንክሉድ ማድረግ ትችላላችሁ። የድራይቭድ ፊዚካል ኳንቲቲ ጊቪንግ ኑሜሪካል ቫሊዩስ ፎር ፊዚካል ኳንቲቲ ኤንድ ኢኩዌሽንስ ፎር ፊዚካል ፕሪንሲፕልስ አለውስ አስ ቱ አንደርስታንድ ኔቸር ማች ሞር ዲፕሊ ዛን ኳሊቴቲቭ ዲስክሪቢሽን አሉ ይላል። ለምሳሌ ይህ እንግዲህ በተፈጥሮ የምናገኛቸው ማለት ተፈጥሮን ለመረዳት እሺ፣ ለተለያዩ ነገሮች ወይም ለተለያዩ ሁኔታዎች ምንድን ነው ኢኩዌሽን መጠቀም ወይም በኩልታ መግለጽ ምንድን ነው በጣም አስፈላጊ ነው። ምክንያቱም
عند النجار بكواليتي زين بلا باين بعينة كمجلس إليك بكتر مجلس بطعم تكب باينة ماله لما ردات مجلس أنا ومالس عدل لمسالة دي ان سي تي بيجي فقطانو سلازي سلا دي ان سي تي سوارا كواليتي ون كما ورا كواليتي اتيف ديسكريبيشن ون كما ورا إليك كوانتيتي اتيف ديسكريبيشن ولا يبورا بطعم ترو نو مالس سلازي شو تو كومبرهند زيس vast ranges we must also have accepted units in which to express them selezi and ahon physical quantity ochin the equation quantitatively lemeglez gideta men yasfelgenal unit unitachon mawk yasfelgenal ma to express them yes we shall find that even in potentially discussion of meters lemsale sele meters nawara kilometer eshi second ለምሳሌ ዲስታንስ መለካት ብንፈልግ አይደል ዲስፕላስመንት መለካት ብንፈልግ ሜትር ያስፈልገናል ግዴታ ኪሎ ግራም ክብደት መለካት ብንፈልግ ሰዓት መለካት ብንፈልግ ሰከንድ እነዚህ ዩኒቶች ያስፈልጉናል ምክንያቱም በኳንቲቴቲቭሊ መግለጽ ስለሚያስፈልግ ማለት ኤ ፕሮፋውንድ ሲምፕሊሲቲ ኦፍ ኔቸር አፒር ስለዚህ እንዲህ የገለጽን ካሄድን ተፈጥሮን የመረዳት ነገሩ ምን የሆነ ይሄድልና ማለት ነው እየቀለለን ይሄዳል ማለት ነው ስለዚህ ኦል ፊዚካል ኳንቲስ ካን ቢ ኤክስፕረስድ አስ ኤ ኮምቢኔሽን ኦፍ ኦንሊ ኢቨን ቤዚክ ፊዚካል ኳንቲቲ ስለዚህ ሁሉም መናቃቸው ፊዚካል ኳንቲቲ እስካሁን ተመራችሁት የመጣችሁት እና ከዚህ በፊት ከዚህ በኋላ የምትማሩት ሁሉም ፊዚካል ኳንቲቲ ከምን ላይ የምን ስብጥር ነው የሰባቱ ፊዚካል ኳንቲቲዎች ዘ ሰቨን ቤዚክ ፊዚካል ኳንቲቲ የምንላቸው ከነሱ ምን ያለ ነው የተወሰደ ነው ማለት ነው ሁሉም እና ለምሳሌ ስለ ኢነርጂ ማውራት ብትፈልጉ ፓወር ሊሆን ይችላል ፎርስ አክሰሌሬሽን velocity ሌላም ሌላም ነገሮችን ማውራት ብትፈልጉ እነዚህ ሁሉ ፊዚካል ኳንቲቲዎች ድራይቨር የተደረጉት ከየት ነው ዘ 7 basic physical quantity ከምንላቸው ማለት we define a physical quantity either by specifying how it is measured or by stating how it is calculated from other measurements yes for example we may define distance and time by specifying meters for measuring them such as using a meter stick ለምሳሌ ዲስታንስ መለካት ብፈልግ ምን ያስፈልገኛል ሜትር ስቲካ በሜትር ነው መለካት እሺ ስቶፕ ዋች የአሁን ሰዓትን ለመለካት በፈልግ ስቶፕ ዋች አስፈልገኝ ማለት then we could define average speed by stating that it is calculated as the total distance traveled divided by the total time taken ማለት ነው ስለዚህ ምን ማድረግ በፈልግ ደግሞ distance ይቀርታ አቬሬጅ ስፒድ መውሰድ ብፈልግ ደግሞ ምን ያስፈልገኛል አቬሬጅ ስፒድ አሁን ለምሳሌ ከ9ኛ ክፍል ጀምራችሁ ነው የተማራችሁት ለነገሩ 7ኛ ክፍልም አለ መሰለኝ እሺ አቬሬጅ ስፒድ ማለት ምን ማለት ነው ብለን ነው የተማርነው ቶታል ዲስታንስ ቶታል ኤስ ቶታል ዲቫይደድ ባይ ዋት ቶታል ኤስ ቶታል ታይም ቴክናል ስለዚህ ምን ማለት ነው የተሄደው የሆነ ኦብጀክት የተንቀሳቀሰው ርቀት ሲካፈል ለወሰደበት ጊዜ ምን ይሰጣናል አቬሬጅ ስፒድ ይሰጣናል ስለዚህ አቬሬጅ ስፒድ ምን ነው ፊዚካል ኳንቲቲ ከማን ነው ከሁለቱ ቤዚክ ፊዚካል ኳንቲቲዎች ምን አለ ድራይቭ ተደረገ ማለት ነው ጥሩ ስለዚህ ሜጀርመንት ኦፍ የፊዚካል ኳንቲቲ አር ኤክስፕረስድ ኢን ተርምስ ኦፍ ዩኒትስ ይስ which are standardized values አው ስታንዳርዳይዝ አው በቃ ዓለም አቀፍ ስምምነት ወይ ዓለም አቀፍ አግሪመንት ምን ብሎባቸዋል አርፎባቸዋል ምን ለማድረግ የፊዚካል ኳንቲቲዎችን ልኬት ለማወቅ በምን ነው የምንገልጸው በዩኒት ነው የምንገልጸው ያ ዩኒት ምንድነው ስታንዳርዳይዝድ የሆነ ቫልዩ አለው ማለት ፎር ኤግዛምፕል ዘ ሌንግዝ ኦፍ ሬስ which is physically a physical quantity can be expressed in units of what meters for sprinters or kilometers for distance runners አያችሁ አሁን እዚህ ጋር እሽቅድድም ወይም ሩጫን ርዝመት ለመለካት ብንፈልግ አሁን የተለያዩ ሯጮች የሚያከናውኑትን ድርጊት ለመለካት ብንፈልግ ምንድነው እሱ ዘ ሌንግዝ ኦፍ ሬስ ምንድነው አንድ የፊዚካል ኳንቲቲ አይነት ነው ስለዚህ ኢን ፊዚካል ኳንቲቲ ስንገልጽ ይላል የረጅም ያጭር ርቀት ሩጫ የሚሮጡትን ለምሳሌ የ100 ሜትር ምናምን የሚባል አለ እስከ ኦልሞስት እስከ 10 ሺህ ከሄደ እንኳን ይረዝማል የ100 ሜትር ምናምን የ200 ሜትር ምናምን ሊሆን ይችላል ብቻ እንደየ ሁኔታው ያጭር ርቀት ሩጫ የሚሮጡ ሰዎችን ርዝመት የሄዱት የሸፈኑትን ርቀት ለመለካት ብንፈልግ ምንድነው በሜትር ምክንያቱም አጭር ስለሆነ ማለት ነው ግን የረጅም ርቀት ሩጫ የሚሮጡ ሯጮችን ግን ይሄ የሸፈኑትን ርቀት ለመለካት ብንፈልግ ምንድነው በኪሎ ሜትር ምክንያቱም በሜትር ከሆነ ጊዜ ይወስድብናል አድካሚም ይሆናል ማለት ነው ስለዚህ without standardized units it would be extremely difficult for scientists to express and compare measured values in
ማይኒንግ ፉሊ ኤሚኒንግ ፉል ወይ ስለዚህ እንተነ በስታንዳርድ ስታንዳርድ ያለ ስታንዳርዳይዝድ ኤስአይ ዩኒት ወይም ደግሞ ያለ አቀፍ ዩኒቶችን ካልተጠቀምን በስተቀር ይላል ምንድነው የተለያዩ ልኬቶችን ወይም ፊዚካል ኳንቲቲዎችን እየለካን በትክክል ለማወቅ ምን እንላለን እንቸገራለን ስለዚህ ለምን ቸገር ግዴታ ምን ያስፈልጋል ስታንዳርዳይዝድ ዩኒቶችን ሳይንቲስቶች መጠቀም አለባቸው ነው ስለዚህ 1.12 SI units that is basic and derived units ይላል አሁን basic እና derived unitsዎች ማለት ምን ማለት ነው የሚለውን ለማየት እንሞክራለን ፈጣን ይያልሁም ተንምለው ምክንያቱም ይሄ ቻርተር ብዙም ቀላል ነው ቶፒኩ አይከብድም ስለዚህ SI unit is the abbreviation for international system of units ማለት ነው SI unit ማለት ምን ማለት ነው SI unit አሁን S capital ናት IM capital ናት S stands for S ማለት S system ይለው ነው የሚገልጻለን አይ international system of units is the modern form of metric system finally agreed እዚህ ጋር እንዳለ ኮፒ ፔስት ለተደረገ ይመስለኛል ትንሽ ለማንበብ ያስቸግራል international conference እዚህ ጋር international sorry metric systematically agreed upon is ኢለቨንዝ ኢንተርናሽናል ኮንፈረንስ ኦፍ ዌት ኮንፈረንስ ኦፍ ዌት እዚህ ጋር ዌት ለማለት ነው ክብደት እሺ እዚህ ጋር እንደማሳርጋችሁ ሰሩት ኤንድ ስታንዳርድ ሜጀርስ ይላል 1960 ፈረንሳይ ላይ ነው የተካሄደው እንግዲህ እዚህ ጋር ሲጽፉት ትንሽ ጎግል ላይ ኮፒ ፔስት ለተደረገ ይመስለኛል እንዳሳይስተካከል እንዳለ ነው ተወስዷል እንግዲህ ይቅርታ አድርጉልኝ እዚህ ሲስተም ኦፍ ዩኒቲስ ናው ቢንግ አዶፕትድ ስሩአውት ዘ ወርልድ ስለዚህ ይሄ ዩኒት እንግዲህ ምን ለማለት ነው ባጭሩ አሁን እዚህ ጋር ለመግለጽ የተፈለገው እንትን ፊዚክስን ወይም የተለያዩ ሳይንሶችን ኢትዮጵያ ውስጥ ማጥናትና አሜሪካ ውስጥ ማጥናት በስታንዳርዳይዝድ ዩኒት ምንድነው ተመሳሳይ አገላለጽ ነው ያለው ምንም ልዩነት የለውም አይደል ምክንያቱም ለሳይንቲስቶች ከተለያየ ቦታ ተሰባስበው በ1960 ኢንተርናሽናል ሲስተም ኦፍ ዩኒት የሚባል ህግ ምን ብለዋል መስርተዋል ወይም አውጥተዋል ስለዚህ ደግሞ ሁሉንም ሰው ያስማማል ያ ማለት ምን ማለት ፊዚክስን አሜሪካ ማጠናን እንግሊዝ ማጠናን ፈረንሳይ ማጠናን ኤስአይ ዩኒቱ ምንድነው ማለት ነው ተመሳሳይ ነው ለምሳሌ ስለ ዲስታንስ ስናጠና ኳት ዘ ዲስታንስ ኦፍ ዲስታንስ እንባል ኢትዮጵያም ሜትር ነው አሜሪካም ሜትር ነው ሌላም ማለት ነው ሙሉ ያለም ሀገራት ልክ እንደዛ ነው ዲፋይ የሚደረገው ማለት ነው ዘ ሲስተም ኦፍ ዩኒቲስ ናው ቢንግ አዶፕትድ ስሩአውት ዘ ወርልድ ኤንድ ዊል ሪሜን ዘ ፕራይመሪ ሲስተም ኦፍ ዘ ዩኒት ኦፍ ሜጀርመንት ኤስአይ ዩኒት ሲስተም international SI unit system processes features that make it logically superior to any other system and it is built upon the 7 basic quantities and their associated units አው ቀደም እንደተነጋገርነው ይህ international system of units ምንለው ነገር ከምንድነው የተወሰደ ከሰባቱ basic physical quantities ከሚባሉት ነው የተወሰደው ማለት ነው ሁሉ ስለዚህ ከነዚህ የወጣ ነገር የለም ማለት ነው the basic quantities and their SI units ይሄም እዚህ በፊት መጣውቁት ነው ለምሳሌ ፕሮፐርቲ ላይ ስንወስድ ሌንግዝ ሲምቦሉ ምንድነው በዚህ ይወከላል ዩኒቱ ሜትር ነው ዳይሜንሽናል አናላይሲሱ ፕሊስ ይሄንን ራሱ የኳዝ ዳይሜንሽናል አናላይሲሱ ሌንግዝ ብትባሉ ምንድነው ኤል ይብላቸውን ርዝመትን ምትለኩበት የትም ቦታ ቢሆን ዳይሜንሽናል አናላይሲሱ የሌንግዝ ከሆነ ምንድነው ዲስታንስ የሚሆን ዲስፕሌስመንት የሚሆን ሌላም ቦታ ላይ መለካት ብትፈልጉ ምንድነው ዳይሜንሽኑ ኤል ነው ማስ እሺ እቲ ሲምቦሊዝ ስሞል ኤም እሺ ዩኒቱ ኪሎግራም ነው ዳይሜንሽናል አናላይሲሱ በካፒታል ኤም ነው የሚወከለው ማለት ታይም ሲምቦሉ ስሞል ቲ ነው ዩኒቱ ሰከንድ ነው ኤስ እንደገና ዳይሜንሽናል አናላይሲስ ካፒታል ቲ ነው አያችሁት ይሄው እዚህ ጋር እንደምናየው ማለት ቴምፕሬቸር ይሄው እዚህ ጋር አሁን ዳይሜንሽናል አናላይሲስ ኦፍ ታይም ኤንድ ቴምፕሬቸር ምንድነው በጣም አሁን ዘ ሲምቦል ኦፍ ቴምፕሬቸር ኢዝ capital T but the dimension analysis of time is capital T on እዚህ ጋር ሁለቱን እንዳምታታችሁ እሺ what the assignment of temperature kelvin እሺ dimensional analysis ሱ ምንድነው theta ነው theta በዚህ ነው የምትወስደው dimensionን analysis ስታደርጉ ማለት electric current እሺ it is symbolized by capital I it is SI unit is ampere dimensional analysis denoted by I ስለዚህ የኤሌክትሪክ ካረንት ሲምቦሉም ዳይሜንሽናል አናላይሲሱም ተመሳሳይ ነው አይ አይ ማለት ካፒታል አይ ካፒታል አይ አማውንት ኦፍ ሰብስታንስ ኢት ኢዝ ዲኖትድ ባይ ወይም ሲምቦላይዝድ ባይ ካፒታል ኤን ዩኒቱ ምንድነው ሞል
እሺ ዳይሜንሽኑ በማን ነው የሚወከለው? በዋን አያችሁት። ሊሚኒስ ኢንተንሲቲ ኢት ኢስ ሲምቦላይዝድ ባይ ኤፍ። እሺ ዩኒቱ ምንድነው? ካንዴላ። እሺ ዳይሜንሽናላይዝ ጂ ሲ ድራይቨር ኳንቲቲ ኤንድ ዜር ዩኒትስ ኤንድ ዳይሜንሽንስ። እሺ አሁን ደግሞ ድራይቨር ኳንቲቲ እንደ አስ ኤግዛምፕል ነው። ድራይቨር ኳንቲቲ ሴን ዜር ሳይንስ ኤንድ ዳይሜንሽንስ። አያችሁት። አሁን ምንም እኮ አዲስ የተጨመረ ነገር የለውም፣ ስቲል ነው የተማራችሁት ነው። ይኸውም እንዲሁም የሰባተኛ ክፍል ነው። የሚገርመው ነገር ፕሮፐርቲ ሲምቦል ዩኒት ዳይሜንሽን። ስለዚህ ለምሳሌ ፎርስ ኢዝ ኤስአይ ዩኒቱ ምንድነው? ኒውተናል። እሺ ዳይሜንሽን አናላይዝ፣ ዳይሜንሽኑ ምንድነው? ኪሎግራም ሜትር ስኩዌር፣ ኪሎግራም ፐር ሜትር ፐር ሰከንድ። እዚህ ጋር አሁን ዳይሜንሽናል አናላይሲሱ እውነት እንደዚህ ከሆነ ልክ አይደለም። ምክንያቱም የዋት ኢዝ ዘ ዳይሜንሽን አናላይሲስ ኦፍ ማስ ካፒታል ኤም አይደል? እዚህ ጋር ካፒታል ኤም ነው የሚሆነው። እሺ ሌንግዝ። ስለዚህ እዚህ ጋር ዳይሜንሽን አናላይሲስ ኦፍ ፎርስ ከሆነ ዘ ዳይሜንሽን አናላይሲስ ኦፍ ፎርስ ከሆነ እንግዲህ የተለያዩ ትልቅ መጽሐፎችን ማየት ትችላላችሁ። በፊትም ስትማሩ ሰባተኛ ክፍል በእርግጠኝነት ታስታውሳላችሁ ብዬ እገምታለሁ። ዳይሜንሽን አናላይሲስ በደንብ አለ እዛው። እና ምንድነው ዋት ኢዝ ዘ ዳይሜንሽን አናላይሲስ ኦፍ ማስ ኢት ኢዝ ዲኖትድ ባይ ካፒታል ኤም አይደል? ኤም ሁሉን አላሳያችሁም። እንግዲህ አንድ ሁለት ኤግዛምፕል እንስራ። ዋት ዘ ዳይሜንሽን አናላይሲስ ኦፍ ሌንግዝ ካፒታል ኤል አይደል? ኤስ ኤል። እሺ ዋት ዘ ዳይሜንሽን አናላይሲስ ኦፍ ታይም፣ የታይም ደግሞ ምንድን ነው? ካፒታል ቲ ስኩዌር ነው ብለናል። ካፒታል ቲ ስኩዌር ሶሪ፣ ካፒታል ቲ ስኩዌር ከሆነ ደግሞ ምንድን ነው? ዘ ዳይሜንሽን አናላይሲስ ኦፍ ፎርስ ኢዝ ካፒታል ኤም ኤል። እሺ ቲ ዘ ፓወር ኦፍ ማይነስ ቱ ይሆናል ማለት ነው። ጥሩ። እሺ እንመለሳለን ወደ ነበርንበት። እሺ ስለዚህ ምን ሆነ? ካፒታል ቲ ስኩዌር። ስለዚህ ዘ ዳይሜንሽናል አናሊሲስ ኦፍ ፎርስ ምንድን ሆነ ማለት ነው? ኤፍ አዎ፣ ዳይሜ ሲጻፍ ልክ በዚህ ነው ብጽፉት ጥሩ ነው። ስለዚህ ምን ይሆናል? ካፒታል ኤም ኤል ስኩዌር ቲ ስኩዌር ቲ ዘ ፓወር ኦፍ ማይነስ ቱ ይሆናል ማለት ማይነስ ቱ ይቅርታ። እሺ እንዲህ ያደርጋችሁ ትገልጻላችሁ። ስለዚህ አሁን ስፒድ ማለት ነው ሜትር ፐር ሰከንድ አይደል? ሜትር ፐር ሰከንድ። ስለዚህ ዳይሜንሽን አናላይሲሱን ግለጹ ስትባሉ ሜትር ሰከንድ ኢንቨርስ። ስለዚህ ሜትር ፐር ሰከንድ እንደዚህ ከምታደርጉት ይልቅ ግን ምንድን ኤል ቲ ዳይሜንሽን አናላይሲስ ከሆነ እንደዚህ ቢጻፍ የተመረጠ ይሆናል። እሺ ኤል ቲ ማይነስ ዋን። እሺ ፕሬዠር ማለት ምን ማለት ነው? ፓስካል ነው። እሺ ፓስካል ፎርስ ፐር ዩኒት ኤሪያ። ፕሬዠር ማለት ፎርስ ኦቨር ኤሪያ ነው። ስለዚህ ኪሎግራም ሜትር ኢንቨርስ ኤስ ስኩዌር አል ኪሎግራም ሜትር ኢንቨርስ ኤስ ስኩዌር። እንዴት ሆነ አሁን ራሱ ይሄ ራሱ እኮ እንዴት ነው? ዳይሜንሽን አናላይሲስ ከሆነ በስሞል አይገለጽም። ፕሬዠር ማለት ኑ አብራቸው እኔ ጋር እንደዚህ ፎርስ ኦቨር ኤሪያ አይደል? ኤሪያ። ስለዚህ አሁን ባጭሩ የፎርስን ሰርተናል። ዋት ዘ ዳይሜንሽናል አናላይሲስ ኦፍ ፎርስ ከተባላችሁ ፎርስ ማለት ካፒታል ኤም እሺ ካፒታል ኤል አሃ ቲ ዘ ፓወር ኦፍ ማይነስ 2 አይደል? ማይነስ 2 እሺ። ዋት ዘ ዳይሜንሽናል አናላይሲስ ኦፍ ኤሪያ ምን ይሆናል? ካፒታል ኤል ስኩዌር ይሆናል። ኤል ስኩዌር በጣም ጥሩ። ስለዚህ ፕሬዠር ማለት አሁን እዚህ ጋር አንድ ኤል አለኝ፣ ኤል ዘ ፓወር ኦፍ 1 አለኝ፣ እዚህ ጋር ደግሞ ኤል ዘ ፓወር ኦፍ 2 አለኝ። ስለዚህ ኤል ዘ ፓወር ኦፍ 2 ወደ ላይ ከማካፈሉ ሳወጣው ምን ይሆናል? ኤም አይደል? ከዛ ኤል ዘ ፓወር ኦፍ 1 ማይነስ 2 እሺ። ከዛ ቲ ዘ ፓወር ኦፍ ማይነስ 2 ከላይ አለኝ እንዳለ ማለት አይደል እንዴ? ስለዚህ ምን መጣ? ፕሬዠር ዊች ኢዝ ኢኳል ቱ ያው በሌላ ከለር ስለሆነ በደርበውም ችግር የለውም ያ አያስጨንቅም ብዬ ነው። ሶሪ እዚህ ጋር ካፒታል ኤም ለማለት ነው። እሺ ይቅርታ፣ እዚህ ጋር ካፒታል ኤም እሺ ካፒታል ኤም ኤል ዘ ፓወር ኦፍ ማይነስ 1 ከዛ ቲ ዘ ፓወር ኦፍ ማይነስ 2 ልክ እኮ ነው፣ ግን እዚህ ጋር ሲገለጽ በስሞል ተገለጸ እዚህ ጋር ማለት ነው እንጂ ተመሳሳይ። ስለዚህ ካፒታል ታይዘሳ እንትን ነው እዚህ ጋር ይሄ ዩኒቱን ነው የሚገልጽልኝ፣ ኤስአይ ዩኒቱን ነው የሚገልጸው አይደል? ማለት ዘ ዋን ፕሬጀር ዋን ፓስካል አንድ ፓስካል። አንድ ፓስካል ማለት ምን ማለት ነው? አንድ ፓስካል ማለት ከአንድ ኪሎ ግራም እሺ ሜትር ኢንቨርስ ሰከንድ ኢንቨርስ ጋር እኩል ነው የሚለውን ነው የሚያሳየኛል። ስለዚህ እንደዛ ከሆነ ደግሞ ዳይሜንሽን አናላይሲስ ከሆነ እንደዚህ ብጽፉት የተመረጠ ይሆናል ማለት ካፒታል ኤም ኤል ዘ ፓወር ኦፍ ማይነስ 1 ቲ ዘ ፓወር ኦፍ ማይነስ 2 ማለት ነው። እንደዚህ አድርጋችሁ ብጽፉ
يتمرد يسمونه يوانال إنرجي لكن ده زاو باورنا من ده زاو مغلط يشانال ما نفس لذي كونفرجن يونيتس ميلون دمو عيت تايت النارجسي ميجرمنس أو فيزيكال كوانت سار إكسبرس إن ترمز أو يونيتس بلا نفس لذي كونفرجن يونيتس يبال من مالس نو كتبال ما نن يوم ملك كونا غير إكسبرس من نارجو قديتها بمندرو بيونيتس نفس لذي هي يونيتس دمو كوتش آر ستاندردايز باليوس من العالم كف واجاو علو سلازي to convert a quantity from one unit to another multiply by conversion factors in such a way that that you cancel the units you wanted to get rid of and introduce the units you wanted to end up with يلا لمثالي انبلنا هون 100 سنتيمتر ارزمت تسطن انبلنا لمثالي هون conversion units سيبال L ويم S ليوني تشانل ويم L ليوني رزمات متو سنتيمتر تسطن ولا ننسى بنا كذا يهن المتو سنتيمتر ودا متر كأير تبال سلازي conversion unity ملتوان تشلال conversion factor وان ملتوان تشلال لشم سلازي لكن دام التاوكوت أسوي ناو 1 متر هنديوم زنبي يس باقات عمي تاوكوتن عند متر كمتو سنتيمتر غار كنوار عدل دي عند متر كمتو سنتيمتر غار كنوار ترو سلازي عند ميل سلازي conversion factor already مندن عند متر متو سنتيمتر سلوانا هي standardized value سلوانا conversion factor almost معون مندنو لمسالي مترن ودا سنتيمتر لما كاير نجد يتسطن من مارك يتسطن مي متر بمن ما بازاتن بمتو ما بازاتن ده مارس ما بمتو تابازونا كذا من مارك نو سنتيمتر يوانا يامتاش سنتيمتر يوانا مارس ما الوالي متر كتسطاك لمسالي 5 متر سنت سنتيمتر نو كتبالا عند متر عند متر متو سنتيمتر كونا 5 متر من ياكل يوانا السنة 5 متر من ناقينيوان So the conversion factor of to convert meter to centimeter is manwa 100. To the convert centimeter to meter is manwa 100 yonal maasu. So lazi in dazayin et nagar manwa conversion factor ibalal maasu. So lazi sumarat min maras no which in table kayyan boala yayyan aniralam maasu. So lazi below the table for commonly used unit conversions quantity. Lam sali ling zala from لمثالي هون ب انتن انجلش اسي يونت كتسطى انش هون انش انش تسطو ود متر قير سنبال انش تو متر كونا مندنو منارق اوبريشن انش علن كذا انشون ود متر لمقير مندنو منارقو وا انش تايمز 0.0254 يونال ما سلازي باچرو من معناتنو 1 inch is equivalent to هون كونفرجن فاكتوراچن معناتنو 1 inch which is equivalent to 0. Zero, ishi two, ishi kerta, koy. Mana senar guna? Ishi minimal 1 inch malat ke 0.0254 gar, kuna cuma lah. Misalnya si andi inch mana lah senar? Icha andi inch ke 0. Ishi kah mana cuma lah? Kuna cuma lah. Ishi foot. بفوت تلك تو كتسطاچ ودا متر لما كير من يتسطون فوت ب 0.3048 ما بازن سلازي 1 فيت سيمبولايز ده اندزي نو منصفوا 1 فيت كوتش ازي كوالتو 0.3048 مندنو معناتنا متر نو معناتنا ينم اندرستاند ارو ايش مايل يا اون يتسطن مايل ودا متر لما غير مندنو منارغو اند 1 مايل 1 مايل كوتش از ايكوالنت تو 1609.34 متر غار كنچ معناتو سلازي 1 مايل كتسطاچ 1 مايل يتسطون مايل من مارغنو ب با 1609.94 من مارغنو 34 ما باذات نو معناتو سلازي 1 مايل عندي شيء 690 نتب 34 متر غار كنو معناتو سلازي بماس كونه دم لمثالي ماس كتسطن ماس ان ترمز اوف باوند كتسطى ودا كيلوغرام لمقير ب 0.4536 انا بازوالن معناتو سلازي 1 باوند باچرو لقدمس انداروكوت مندن 1.1 باوند which is equal to 0.4536 غار كنو متريك تون 1 تون ك 1000 كيلوغرام غار كنو ين ناقالنا 1 تون 1 كيلوغرام معناتها 1000 كيلوغرام غار كون ايش اندغنا زي غا انديوم 1 كونتال ك100 كيلوغرام غار كون يجينا من ناقال
እሺ 1 ኦንስ የሚባለው 1 ኦንስ ኢን ኪሎግራም ኦንስ ኢንቱ ኪሎግራም ለመቀየር ደግሞ 0.2835 ይሄ ኮንቨርዥን እነዚህ ኮንቨርዥን ፋክተሮች ናቸው እንዴ ሙሉ ምን ያያቸው እነዚህ ጋር እንደዚህ ተጻፉት ኦል ኦፍ ዘ ማርክ ኮንቨርዥን ፋክተርስ እንዴ ምን ያያቸው ምንድናቸው ሁሉም ኮንቨርዥን ፋክተርስ ይባላል ኮንቨርዥን ፋክተርስ ይባላሉ አሁን ስለዚህ እነዚህ ኮንቨርዥን ፋክተርስ ደጋግማችሁ አንብቧቸው ሜቢ አንድ አንድ ጥያቄ አንድ አንድ ምናምን ጥያቄ ሊመጣ ስለሚችል ማለት ቴስት ምናምን በተለይ ሊመጣ ይችላል እሺ ሌላ ቮሉም ኢን ሊትር ቮሉም ኢን ሊትር ከተሰጠ ሊትር አለ ከዛ ቼንጅ ቱ ኮንቨርት ወደ ምን ወደ ሜትር ኪዩብ ለመቀየር 1 ሊትር ከ0.01 ምን ጋር እኩል ነው ሜትር ኪዩብ ጋር እኩል ነው yes እዚ ጋር 1 ሊትር 1 ሊትር which is equal to ከ0.0001 what ሜትር ኪዩብ ጋር please እዚ ጋር በደንብ እያያችሁ በኋላ ላይ በትንሽ ነገር ጥያቄ ለታጡ ትችላላችሁ አሁን ይሄንን ለዚህኛው ኮርስ ብቻ ሳይሆን ሌላ ሌላ ኮርሶች ላይ አሁን ኢንጂነሪንግ ስትገቡ አፕላይድ ኬሚስትሪ አፕላይድ ፊዚክስ ምናምን ስትገቡ እንደገና እየደጋገማችሁ ጥቃቅን ነገሮች ከመያየት አሁን ዲቴል አይቶ መሄዱ ይቀላል እሺ 1 ጋሉን 1 ጋሉን ደግሞ which is equal 1 ጋሉን which is equal 0.0379 ጋር ነው ማለት ምን ጋር ሜትር ኪዩብ ጋር አሁን ይሄ ቮሊዩም ነው ከዛ ቴምፕሬቸር ኢን ዲግሪ ፋራናይት ዋው ይሄ ደግሞ ቴምፕሬቸር ኢን ዲግሪ ፋራናይት በ ምንድን ነው ቴምፕሬቸር ኢን ዲግሪ ፋራናይት ከምን ጋር ኢኮብላንት ነው አሁን እዚህ ጋር ኬልቪን አለ በዲግሪ ፋራናይት ከተሰጠን ከማን ጋር ኢኮብላንት ነው ከ ቴምፕሬቸር ኢን ዲግሪ ፋራናይት በኬልቪን ከተሰጠን ማለት ከዚህ ጋር ኩነዋል ከዚህ አመናዩ ጋር እሺ ዲግሪ ሴልሺየስ ቱ ኬልቪን ከሆነ አሁን ዲግሪ ፋራናይትን ወደ ዲግሪ ኬልቪን ነው እዚህ ጋር እሺ ዲግሪ ኬልቪን ከሆነ ዲግሪ ፋራናይት ሲቀነስ 32 ሲባዛ በ5 ኦቨር 9 ፕላስ 273.15 ታረጋግጣላችሁ እሺ ዲግሪ ሴልሺየስ ኢንቱ ኬልቪን ደሞ ከሆነ ዲግሪ ሴልሺየስ ፕላስ 2 207 ያ ማለት ማን ኬልቪን ኬልቪን which is equal to ዲግሪ ሴልሺየስ የተሰጠን ዲግሪ ሴልሺየስ ሲደመር ከሱ ላይ ምን ተደምሩበታላችሁ 273 ነጥብ 1.5 ማለት ነው ለምሳሌ አሁን ሳምፕል በቴምፕሬቸር በዲግሪ ፋራናይት እና በኬልቪን መካከል ዳይሬክት ሪሌሽንሺፕ የለም ስለዚህ በማንና በማን ግን ዳይሬክት ሪሌሽንሺፕ አለ ሰባተኛ ክፍል ላይ ምናምን ስትማሩም ታስታውሱት ማለት ነው እና ደግሞ 12ኛ ክፍልም በተወሰነ መልኩ አለ እሺ በማንና በማን መካከል ነው ዳይሬክት ሪሌሽንሺፕ ያለ በዲግሪ ፋራናይት እና በዲግሪ ሴልሺየስ መካከል ዳይሬክት ሪሌሽንሺፕ አለ ስለዚህ በእነሱ አንድ ፎርሙላ ድራይቭ እናደርጋለን እንዲሁም በኬልቪን እና በዲግሪ ሴልሺየስም ዳይሬክት ሪሌሽንሺፕ አለ ይሄው እዚህ ጋር ምናየው አሁን ስለዚህ ከሁለቱ ሪሌሽንሺፖች ደግሞ ከዲግሪ ሴንቲግሬድ ፎርሙላ ላይ ማለት ዲግሪ ኬልቪን which is equal to ዲግሪ ሴንቲግሬድ ፕላስ 273.15 ይለለ ከዛ ከዲግሪ ሴንቲግሬድ ላይ አምጠን የዲግሪ ፋራናይት እንትን ዲግሪ ሴንቲግሬድ which is equal to ሚለውን አምጠን ስናስገባ ያ ማለት ምን ማለት መሰላችሁ እሷን እዚህ ጋር ቀለል አድርጌ እስቲ ፕሩፍ ለማድረግ ልሞክር ያ ማለት ዛ ፐርፌክት ፖይንት ኦፍ ዲግሪ ሴንቲግሬድ ኦፍ ኤኒ ቴምፕሬቸር ማለት ለአሁን ለምሳሌ እዚህ ጋር እንደምታስተውሱት እንዴት ነው ድራይቭ የምታደርጉት የነበረ በፊት ስትማሩ እንደምታስተውሱት እሺ አፐርፌክት ፖይንት ኦፍ ማለት ዘ ቦይሊንግ ፖይንት ኦፍ ዋተር ያ ማለት 100 ማለት ነው በዲግሪ ሴንቲግሬድ ሲቀነስ እሺ ዘ ሜልቲንግ ፖይንት ኦፍ ዋተር 0 ዲግሪ ሴንቲግሬድ ማለት ነው እሺ ዲቫይደድ ባይ እሺ ዲቫይደድ ባይ ምን ታረጋላችሁ ዛ አፐር ፊክስ ዘ ቦይሊንግ ፖይንት ኦፍ ዋተር ኢን ኢንተርምስ ኦፍ ዲግሪ ፋራናይት ስንት ነበር አታስታውሱ 2 12 አይደል 2 12 ሲቀነስ እሺ ዘ ቦይሊንግ ፖይንት ሶሪ ዘ ሜልቲንግ ፖይንት ኦፍ ዋተር ኢን ዲግሪ ኢንተርምስ ኦፍ ዲግሪ ፋራናይት ቴርሞሜትሩ ላይ ሄዳችሁ ሰባተኛ ክፍል ምናምን አለ ማንበብ ትችላላችሁ እሱ ስንት ይሆናል 180 ይላል 180 እሺ ከዛ ምንድን እኩል ነው ኢንተርቫልን ዲግሪ ሴንቲግሬድ ኦቨር ኢንተርቫልን ይሄኛው ኢንተርቫል ዲግሪ ሴንቲግሬድ ኦቨር ኢንተርቫል ዲግሪ ፋራናይት አደረኩ ማለት ጥሩ ከዛ ዲግሪ ሴንቲግሬድ ሲቀነስ ሜልቲንግ ፖይንቱ ዘ ሜልቲንግ ፖይንት ኦፍ ዋተር ኢንተርምስ ኦፍ ዲግሪ ሴንቲግሬድ ሴንተር 0 ነው እሺ ከዛ ዲቫይደድ ባይ እሺ ዲ ዲግሪ ፋራናይት ማይነስ ሰንት እዚህ ጋር አሁን ይቺ ነጫል እዚህ ጋር 232 ሶሪ እዚህ ጋር ይሄኛው 32 ነው ይቀርታ ይሄ 3780 ሳይሆን የሁለቱ ዲፈረንስ ነው 180 የሚመጣ እዚህ ጋር 212 ሲቀነስ 32 እዚህ ጋር ሲቀነስ 30
ሁለት እሺ። ስለዚህ እዚህ ጋር መቶ አለኝ መቶ ከዛ ሁለቱን ስትቀናንሱ ስንት መጣ? 180 ቀለል ያለች ፎርሙላ እዚህ ጋር ድራይቭ አደረጉ ማለት ነው። ስለዚህ እዚህ ጋር ዲግሪ ሴንቲግሬድ እሺ፣ ዲግሪ ሴንቲግሬድ ኦቨር ስንት መጣ? ዲግሪ ፋራናይት ቲኤፍ ቲኤፍ ማይነስ ስንት? 32። በጣም ጥሩ። ስለዚህ አሁን እዚህ ጋር ባጭሩ ይህን ዜሮ በዚህ ዜሮ አጠፋችሁት። ከዛ በሁለት አምስት ያህል አምስት ኦቨር ዘጠነኛ እሺ። ከዛ ዲግሪ ሴንቲግሬድ ኦቨር ስንት? ዲግሪ ፋራናይት ማይነስ 32። አሁን አሁን ሜን ታርጌቱ ምንድን ነው? ለምሳሌ ዲግሪ ሴንቲግሬድ ዲግሪ ፋራናይት ተሰጥቶ ወይ ዲግሪ ሴንቲግሬድ እንፈልግ ከተባልኩኝ ምንድን ነው የማደርገው? እዚሁ ጋር ፎርሙላውን ድራይቭ አድርገዋለሁ ማለት። ስለዚህ ምን አደርጋለሁ? ፋይቭ ኦቨር ናይን ኢን ብራኬት እሺ ዲግሪ ፋራናይት ቲኤፍ ማለት ነው ሲቀነስ 32 አደርጋለሁ ማለት። ስለዚህ አንድ እሺ ዲግሪ ፋራናይት ተሰጥቶ የዲግሪ ሴንቲግሬድ እንፈልግ ብባል ደግሞ እዚሁ ጋር ምን አደርገዋለሁ? ፎርሙላውን ድራይቭ አድርገዋለሁ ማለት። ስለዚህ አሁን ዲግሪ ፋራናይት ሜቢ ብጠየቅ ደግሞ ምን አደርጋለሁ? የዚህኛው ኮፍሽንት ይገለበጥና ምን ይሆናል? አሁን ድራይቭ ከማድረግ አይሻል? ናይን ኦቨር ፋይቭ እሺ፣ ናይን ኦቨር ፋይቭ እዛ ዲግሪ እዚህ ጋር ምን አለ? ዲግሪ ምን ይሆናል? ዲግሪ ፋራናይት ማይነስ 32 አለ የሚሆነው። እሺ እሺ፣ እዚህ ጋር ናይን ኦቨር ፋይቭ አለ። ናይን ኦቨር ፋይቭ እሺ፣ ቲ ሲ አይደል? ቲ ሲ ፕላስ ስንት መጣ? 32 መጣ ማለት። ስለዚህ ከሁለቱ ኢኩዌሽን አሁን ከዚህ ጋር ከዲግሪ ፋራናይት የዚችን የዲግሪ ፋራናይትን ወስዳችሁ ከዲግሪ ኬልቪን ኢኩዌሽን ላይ ብተኩ በዲግሪ ፋራናይት እና በዲግሪ ኬልቪን መካከል ያለውን ግንኙነት ማግኘት ትችላላችሁ ማለት ነው። ስለዚህ ምን አለ ኤግዛምፕል ሚላል ሌንግዝ 0.02 ኢንች ካን ቢ ኮንቨርትድ ኢንቱ ዘ ኤስ አይ ዩኒትስ ኢን ሜትርስ ዩዚንግ ቴብል 1.3 አስ ፎሎስ። ቴብል 1.3 ተጠቅማችሁ ነው የሚል እዛ ቀደም ያየ ነው ማለት ነው። ስለዚህ 0.02 ኢንች ስንት ምንድን ነው እያለኝ ነው? ሜትር ነው እያለኝ ነው እዚህ ጋር እየተጠየቁት ያለው። መጀመሪያ ምን ብለናል? ዋን ኢንች ኢዝ ኢኮቫላንት ቱ አስ ዊ ኖው ዛት ዋን ኢንች ወይም ደግሞ ቴብሉ ላይ እንደተነገረን አንድ ኢንች ማለት አንድ ኢንች ማለት ምን ማለት ነው ብለናል? 0.0254 ሜትር ጋር እኩል ነው ብለናል። ሶ ስለዚህ ምንድን ነው አሁን 0.02 ኢንች ከተሰጠኝ ምን ማድረግ ነው? አሁን የተሰጠኝን 0.02 ኢንች ምን ያክል ነው? እኩል ነው ኤክስ ልና ከዛ ምን አድርገዋለሁ በ0.02 ሳባዛው ይህንን ውጤት ይሰጠኛል ማለት ነው። ይህ ለእናንተ ቀላል ነው መቼም አይከብዳችሁ። እሺ ስለዚህ 0.503 በሜትር ከሆነ 0.508 ታይምስ 10 ፓወር ማይነስ 4 ሜትር ይመጣል። በሚሊሜትር ከሆነ ደግሞ 0.503 ሚሊሜትር ይመጣል ወይም ደግሞ እንደዚህ። እሺ ይህም እዚህ ጋ ዘ ሆንዳ ፊት ዌትስ አባውት ይህ ፓውንድ ተሰጠኝ። ፓውንዱን አሁን ወደ ኪሎግራም ቀይር እየተባልኩ ነው ማለት። ስለዚህ ዋን ፓውንድ እናንተ አሁን ዋን ፓውንድ መጀመሪያ ይህን ካወቃችሁ ቀላል። ዋን ፓውንድ ማለት ከዜሮ ፖይንት ፎር ፋይቭ ስሪ ሲክስ ኪሎግራም ጋር ኢኮቫላንት ነው አለ። ስለዚህ ከዛ በኋላ 2500 እሺ ፓውንድ ቫሊዩ ይሄ ፓውንድ ምን ያክል ኪሎ ግራም እንደሆነ ምን አናቅም ማለት ነው። ስለዚህ ስለማናቅ ዝም ብለን የሆነ ሰም ቫሪያብል ኤክስ ወይም ኤክስ ወይም ዋይ የፈለጋችሁትን ቫሪያብል ማድረግ ትችላል። ከዛ ክሮስ መልቲፕሊኬሽን ስትጠቀሙ ይህን ኪሎ ግራም ታገኛላችሁ ማለት ነው። ስለዚህ ይሄ በጣም ቀላል ስለሆነ እሺ አክቲቪቲ የሚላለ እሱም በጣም ቀላል ነው አልፈዋለሁ። ምክንያቱም እዛ ቴብሉን ተጠቅማችሁ መቀየር ነው። ግን ሃይላይት ንገረኝ ካላችሁ እዚህ ጋር ኮመን ኢትዮጵያን ሲቲስ ስፒድ ስፔንድ ሊሚት ኢዝ ስፒድ ሊሚት ኢዝ 330 እዚህ ጋር 30 ኪሎ ሜትር ፐር አወር ይላል። ዋት ኢዝ ስፒድ ዚስ ስፒድ ኢን ማይልስ ፐር አወር። አሁን እዚህ ጋር ማስተዋል ነው፣ አወሩን አልነካም። ለምን ከዛ ላይ እዚህ ላይ ምክንያቱም በአወር ነው የተሰጠኝ። ስለዚህ ማይል ዋት ኢዝ ሪሌሽንሺፕ ቢትዊን ኪሎግራም ኪሎ ሜትር ኤንድ ማይል ነው። አሁን ምንድነው አንድ በአንድ ማይል እና በአንድ ኪሎ ሜትር መካከል ያለው ግንኙነት ምንድነው? ምን ያክል ነው? አንድ ማይል አስ ዊ ኖ ዛት ዋን ማይል ማለት ምን ማለት ነው? ቴብሉ ላይ እንደምንዳየ ነው 1609.34 ምንድን ነበር ሜትር ነበር ሜትር። ስለዚህ ያን ያክል ከሆነ አንድ ማይል 1609.04
ሜትር ከሆነ ከዛ ይህንን ያገኘ ሜትር የምታገኙትን ሜትር ደግሞ ምን ማድረግ ነው? ያ ማለት ምን ማለት ነው? አንድ ይሄ 300 ኪሎ ሜትር እሺ፣ 1 ማይል ይሄን ያክል እንትን ከሆነ 300 ሜትር ኪሎ ሜትር ማለት ደግሞ ማለት 30 ኪሎ ሜትር ማለት ደግሞ 30 ሺህ ሜትር ማለት ነው። ስለዚህ ኤክስ ምንለው ከ30 ሺህ ወይም 30 ሲባዛ ቴን ዘ ፓወር ኦፍ 3 ጋር በቃ ችግር የለም። እዚህ ጋር ብሰራው የሚሻል ነው መሰለኝ። እሺ እዚህ ጋር እሷን ልስራት ወይም ዝም ብዬ እሺ፣ መጀመሪያ አስ ዊ ኖው ዛት 1 ማይል ፈጠን ፈጠን ብዬ 1 ማይል 1 ማይል ማለት 16 እሺ 0 9 1 3 4 ምን ብለናል? ሜትር ነው ብለናል። ስለዚህ የእኛ ታርጌት ምንድን ነው? 30 ኪሎ ሜትር ማለት ደግሞ ማለት 30 ሲባዛ ኪሎ ማለት 1000 ስለሆነ 10 ዘ ፎር ስሪ ይሆናል ማለት ነው። ምን ሶሪ ሶሪ ተሳሳትኩ። ወይ በማይል ስትሬት ሳይሆን መጻፍ ያለብኝ በማን ነው? በሜትር ስትሬት ነው የምጽፈው። እሺ ከዛ ምንድን ነው የማደርገው? እዚህ ጋር አላቅም ምን ያክል ማይል እንደሆነ። ከዛ ምን አደርገዋለሁ? 30 ሲባዛ ቴን ዘ ፓወር ኦፍ ስሪ ምን ሜትር አለ ሜትር ይሆናል ማለት። ስለዚህ ክሮስ መልቲፕሊኬሽን ስጠቀም የኤክስ ዋጋ ምን ይሆናል? የኤክስ ዋጋ ምን ይሆናል? 30 ሺህ ሲካፈል ለ1609.34 ይሆናል ማለት። ስለዚህ ኤክስ ማለት ባጭሩ ምን ማለት ነው? ቴን ዘ ፓወር ኦፍ ስሪ ማለት 30 ታይምስ 10 ዘ ፓወር ኦፍ 3 ቀላል ነው ብዬ እኮ ነው ያለ በደንብ ያልሰራው ላይ ሲካፈል ለ 1609.34 ምን ማይል ይሆናል ማለት ነው አይደል? ማይል በቃ ይሄ ነው ዋጋው። እሺ ሃው ማኒ ኪዩብ ሜትርስ አር ዜር ኢን 2500 250000 ኪዩቢክ ሴንቲሜትርስ። አዎ አሁን እዚህ ጋር መጀመሪያ ምን ማድረግ አለባችሁ? ይህንን ጥያቄ ለመስራት ይህንን ለመስራት ምን ማድረግ አለባችሁ? በሜትር እና በሴንቲሜትር መካከል ያለውን ሪሌሽንሽፕ ማወቅ አለባችሁ መጀመሪያ። ስለዚህ ምንድን ነው አንድ ሜትር ማለት? 100 ሜትር እንደሆነ ታውቃላችኋል። 100 ሜትር ነው አይደል? ሶሪ፣ 1 ሜትር ማለት 100 ሴንቲሜትር ማለት ነው። 100 ሴንቲሜትር አይደል? 100 ሴንቲሜትር ያዝኩ። እሺ ቆይ እዚህ ጋር እንዳትሳሳቱ፣ ዚች ንጹሃ ላይ ልስራት። ስለዚህ 1 ሜትር ማለት 1 ሜትር ማለት 100 ሴንቲሜትር ከሆነ ብላችሁ ትነሳላችኋል። 100 ሴንቲሜትር ከሆነ እሺ፣ ስለዚህ ኪዩቢክ ሜትር አለ። ኪዩቢክ ሜትር ከሆነ ደግሞ ይችኛዋንም እሺ፣ ምን አደርጋታለሁ? ኪዩቢክ ከሆነ ይሄኛውንም ሜትር ኪዩ ዘሆል ኪዩድ አደርገዋለሁ አለ። ይሄኛውንም ዘሆል ኪዩድ አይደል? ያስ። ስለዚህ ምን መጣልኝ? 1 ሜትር ኪዩድ አይደል? which is equal to ምን መጣ? 100 ሶስት ጊዜ ስታባዙት ምን ይሆናል? 10 ዘ ፓወር ኦፍ 6 ምን መጣ? ሴንቲ ሜትር። ዋው! ስለዚህ አሁን የተጠየቁት ምንድነው? 2500 2000 ማለት 250 ሺህ ኪዩቢክ ሴንድ ሜትር ላይ ምን ያክል ኪዩቢክ ሜትሮች አሉ ነው። ስለዚህ ይህንን ኤክስ ታረጉና ምን ታረጉታላችሁ? 2 ያ ማለት 25 ሲባዛ 10 ዘ ፓወር ኦፍ 4 ማለት ነው። ስለዚህ ዋት ዘ ቫልዩ ኦፍ ኤክስ ከተባላችሁ ኤክስ ማለት ምን ማለት ነው? አንባጭሩ ዘ ቫልዩ ኦፍ ኤክስ ኢዝ ጊቨን አስ ክሮስ መልቲፕሊኬሽን ስትጠቀሙ ምን ታደርጋላችሁ? 25 ሲባዛ 10 ዘ ፓወር ኦፍ 4 አይደል? አዎ፣ ሲካፈል ለማን ማለት ነው? ለ 10 ዘ ፓወር ኦፍ 6። ስለዚህ አወር አንሰር ኢዝ ኤክስፕረስድ አስ ምን ይሆናል? አያችሁ 0.25 ምን አለ ማለት ነው? ሴንቲሜትር ሜትር ኪዩድ አይደል? ሜትር ኪዩድ። በጣም ጥሩ። አዎ፣ ስለዚህ እንዲህ ይመጣ ማለት ነው። ስለዚህ 2500 ሴንቲሜትር ሴንቲሜትር ኪዩቢክ ሴንቲሜትር ሳሪ ኮቨላንቱ 0.25 ሜትር ኪዩድ። ስለዚህ ይሄ ነገር ከማን ጋር እኩል ነው? ከ0.25 ሜትር ኪዩድ ጋር እኩል ነው ማለት ነው። ዛቬሬጅ ቦዲ ቴምፕሬቸር ኦፍ ሃውሲስ 101 ይላል። እዛ ድራይቨር እየላችኋለሁ፣ እዛ ፎርሙላ ላይ ወስዳችሁ አስገብታችሁ መስራት። ያው እንግዲህ ወረቀት ይዛችሁ ፕራክቲስ ማድረግ ግዴታ ነው ማለት ነው። ስለዚህ ሌላኛው ደግሞ ምን ይላል? ዩኒ አንሰርቴንቲ ኢን ሜጀርመንት ኢን ሲግኒፊካንት ዲጂትስ ይላል። አሁን የሆነ ነገሮችን ልኬት ስለካ አንሰርቴንቲ ይከሰታል። ያ ማለት ምን ማለት ነው ይላል። እንደገና ሲግኒፊካንት ዲጂትስ ኦር ሲግኒፊካንት ፊገርስ ማለት ምን ማለት ነው የሚለውን ደግሞ እናያለን ማለት ነው። ስለዚህ ሜጀርመንት ሳር ኦልዌይስ አንሰርቴን። እሺ በት ሜጀርመንት የምንለው ነገር ምንድን ነው? ሁልጊዜም ፒውር የሆነ
لكيت للكا عنش المنيو على يوانا إيرار سلامي كاسس انسرتين يوانا مع بات it was always hoped that by designing a better and a better experiment we can improve the uncertainty without limit نغرغر لكيت هاتش إمالا دقاقمن دقاقمن بملكات ويم دمو ترقاقامي براكتس بمارك بترقاقامي بملكات ويم من سراون نغر دقاقمن تراي بمارك uncertainty مكانس انشل عالنجل مولو بمولو ماتفات جن انشل it turned out not to be the case ስለዚህ ደግሞ ምን ሊሆን ሁሌ አማር እንዳማራጭ ሊወሰድ አይችልም not no measurement of a physical quantity can be entirely accurate ምክንያቱም accurate የሆነ measurement ምን አይደለም ሁሌም ላይገኝ ይችላል it is important to know therefore just how much the measured value is likely to derive from the unknown through values of the quantity ስለዚህ ምንድነው ምንድነው የምናደርገው እዚህ ጋር ምንድነው ያለ ያለ how much the measured values likely to deviate from the unknown true value ስለዚህ known value እኛ ከመለከው value ጋር ምን አይነት ግንኙነቱ ምን ያክል እንደሆነ ወይም እውነታው ምን ያክል እንደሆነ ምን ማለት አለብን ማወቅ ይገባናል ማለት the art of estimating this deviation should be probably called uncertainty analysis ስለዚህ እንደዚህ አይነት ሁኔታዎችን ምናጠናበት ሂደት የማጥናት ሂደት ደግሞ ምን ይባላል uncertainty analysis ይባላል ማለት but for the historical reasons refers to error analysis again men weyem demo men lenalo inchilal error analysis libal inchilal malazu selezi this document contains brief discussion about how errors are reported awon error menalo neger indit report endemnarg bezi topic enna yalle man the kind of errors that can occur how to estimate random errors how to carry error estimates into calculated results awon ye neger ka መካ አሰር ካስታወሳችሁ 11ኛ ክፍል ፊዚክስ ቻፕተር 1 ላይ ነው ያለው ኤረር አናላይሲስ አንሰርቲንቲ ሲግኒፊካንት ፊገር እሱን እንደ ሪፈረንስ መጠቀም ትችላላችሁ ማለት ነው ስለዚህ አሁን ራንደም ኤረር 0 ኤረር ምንላቸው ነገሮች በዛው ተመራጫው ለዛው ሄዳችሁ ቼክ ማድረግ ትችላላችሁ ግን ያን ያክል አስፈልጋጅም ሊሆን ላይሆንም ይችላል አንሰርቲንቲ ጊቭስ ዘ ሬንጅ ኦፍ ፖሲብል ቫልዩስ ኦፍ ሜጀርድ ኦፍ ዘ ሜጀር ኤንድ which ከ converts the true value of the measure ይላል እሺ ምንድነው የምናደርገው uncertainty ማለት ምን ማለት ነው the range of possible value of the measure እሺ በመለካው ልኬትና እሺ በትሩ በላይ value መካከል ያለ ልዩነት ማለት ነው ምን uncertainty this is uncertainty characterizes the spread of measurement results ስለዚህ uncertainty ምን ሊያስከትል ይችላል የልክቶች መደጋገም ሊያመጣ ይችላል ማለት ስለዚህ ምክንያቱም ምን ለማድረግ ኤረር ለማቀነስ ደጋግመን ፕራክቲስ እናደርጋለን ብለን ወይም ኤክስፐሪመንቶችን እንሰራለን ብለና ስለዚህ uncertainty characterizes the spread of measurement results the interval of possible values of measure and is commonly accompanied with the confidence level ይላል እሺ አዎ በመለካው ልኬት መካከል ምን ካለ ኢንተርቫል ካለ ወይም የተለያዩ ኢንተርቫሎችን ስናገኝ is commonly accompanied with the confidence level confidence አሁን የሆነ ኮንፊደንሳችን እንዲጨምር ወይም የለካነው ነገር ትክክለኛ ነው ወደሚለው እንድናደላ ያደርገናል ማለት ነው ስለዚህ therefore the uncertainty also indicates a doubt እሺ ወይም about ambiguity ማለት ነው about how will the result of the measurement presents in the values of the quantity being measured so all measurements always have some uncertainties ስለዚህ uncertainty የሌለበት ምንም measurement የለም ማለት ነው ስለዚህ ምንም ልኬት የለም ማለት ነው we refer to the uncertainty as the error in measurement and errors fall into two categories ስለዚህ እዚህ ጋር errorን በሁለት ከፍለን ያያየን ለማየት እንሞክራለን ያም systematic error እና random error systematic error እና random error ልዩነታቸው ምንድነው የሚለው እስኪ አብረን ለማየት እንሞክራለን ስለዚህ systematic error ሲባል errors resulting from measuring devices being out of calibration ስለዚህ ይሄ error የሚከሰተው ምንድነው በዲቫይሱ ምን ሲሆንብን ነው calibrate ሲሆን such measurements will be consistently too small አሁን እንግዲህ እየደጋገመን ስለካ ምን ይሆነስ ይሄድብን ቫልዩአችን ከትሩዝ ቫልዩ በጣም እያነሰ በተመሳሳይ መንገድ መሄድ ከሆነ ወይም ደግሞ ቫልዩአችን ልኬታችን በተመሳሳይ መንገድ እየጨመረ መሄድ አምስት የበለከ አምስት የምናገኘው ቫልዩ ከትሩ ቫልዩ እየጨመረብን መሄድ ሆነ ከሆነ ምን ይባላል ሲስተማቲክ ኤረር ይባላል this error can be eliminated by pre calibration against a known trusted
ستاندرد ይላል። ስለዚህ ይሄን ለመቀነስ ምን ማድረግ አለብን? ፕሪ ካሊብሬቲንግ አጌንስት ኤ ኖን ትረስትድ ስታንዳርድ ማድረግ አለብን ነው። እሺ ራንደም ኢረርስ ኢረርስ ሪዛልቲንግ ኢን ዘ ፋ አሁን ደግሞ ይሄ ደግሞ ዘ ፍላክቹዌሽን ኦፍ ሜጀርመንትስ ኦፍ ዘ ሴም ኳንቲቲ አባውት ዘ ቬሪጅ ይላል። ይሄ ደግሞ ፍላክቹዌሽን ሲከሰት ይሄ ምንድነው የሚባል ፍላክቹዌት ማለት በቃ ለእንትን አንደርስታንድ ለማድረግ ራሱ የሆነ የሚያስቸግር ማለት ነው። ምንድነው ቫሊዩ ምን ሊሆን ይችላል? ዘ ሜጀርመንትስ አር ኢኳሊ ፕሮባብል ኦፍ ቢንግ ቱ ላርጅ ኦር ቱ ስሞል። አሁን ይህም ማለት ምን ማለት ነው? ቫሊዩ ይሄ እዚህ ጋር አሁን ቫሊዩ ምንድን ነው ወይ ሊጨምርም ሊቀንስም ይችላል ማለት ነው። አንዴ ስለካ ይጨምራል፣ አንዴ ስለካ ደግሞ ይቀንሳል። ዚስ ኢረርስ አር ጀነራሊ ዘ ሪዛልት ፎር ዘ ፊነስ ኦፍ ዘ ስኬል ዲቪዥን ኦፍ ሜጀሪንግ ዲቫይስ። ስለዚህ ምን ራንደም ኤረር ለማስቀረት ምን እንጠቀማለን? ስኬል ዲቪዥን ምን እንላለን እንጠቀማለን ማለት ነው። እሺ ፊዚክስ ኢዝ ኤምፒሪካል ሳይንስ አሶሺየትድ ዊዝ ኤ ሎት ኦፍ ሜጀርመንትስ ኤን ካልኩሌሽንስ። ስለዚህ ፊዚክስ የምንለው ነገር ምንድን ነው? ኤምፒሪካል ሳይንስ ነው። እሺ ምንድን ነው? ከተለያዩ በጣም ከብዙ ልኬቶች ጋርና ካልኩሌሽኖች ጋር ምንድን ነው የተገናኘ ነው ማለት ነው። ስለዚህ ልኬት የሌለውና ካልኩሌሽን የሌለው ፊዚክስ የለም፣ ፒውር ፊዚክስ የሚባል ነገር የለም ማለት ነው። ስለዚህ ፊዚክስን ስናጠና ግዴታ ልኬት ያስፈልገናል፣ ከዛ እንደገና ካልኩሌሽን ማለት ዘስ ካልኩሌሽንስ ኢንቮልቭ ሜጀርመንትስ ዊዝ አንሰርቴንቲስ። ይህም ማለት ምን ማለት ነው? የተለያዩ ካልኩሌሽኖች ምን አላቸው? ልኬት አላቸው። ያ ልኬታቸው ምን አለው? አንሰርቴንቲ አለው። ያ ማለት ኤረር አለው ማለት ነው። ዘስ ኢት ኢዝ ኢሴንሻል ፎር ሳይንስ ስቱደንትስ ቱ ለርን ሃው ቱ አናላይዝ ዚስ አንሰርቴንቲስ ኢረርስ ኢን ኤኒ ካልኩሌሽን። ስለዚህ ማንኛውም የሳይንስ ተማሪ ፊዚክስ የሚያጠና ኬሚስትሪ የሚያጠና ሌላም ሌላም ማትስ የሚያጠና ሰው ኢረር አለው። ያን ኢረር ግን እንዴት መቀነስ እንደሚቻል ምን ማለት አለበት ማወቅ አለበት ነው። ስለዚህ ሲስተማቲክ ኢረርስ አር ጀነራል ሲምፕል ቱ አናላይዝ በት ራንደም ኢረርስ ሪኳየር ኤ ሞር ኬርፉል አናላይዝ። ስለዚህም ይላል ምን ይለናል? ሲስተማቲክ ኢረር ለአናላይዝ እንትን ኢረሩን ለማስቀረት ወይም ለመቀነስ በቀላል ዘዴ ነው። ነገር ግን ራንደም ኢረር ትንሽ ከሱ ምን ይላል ኮምፕሌክስ ይሆናል ወይም አስቸጋሪ ይሆናል ማለት አዛስ ኢት ዊል ቢ ፎር አወር ፎከስ። ስለዚህ ምን ራንደም ኢረር ላይ ምን እናደርጋለን? ፎከስ እናደርጋለን ነው። ዜር ኢዝ ስታቲስቲካል ሜትድ ፎር ካልኩሌቲንግ ራንደም አንሰርቴንቲስ ኢን ሜጀርመንት ላይ ዘ ፎሎዊንግ ጀነራል ሩልስ ፎር ታምፕስ አር። አሁን ለምሳሌ ራንደም ኢረርን ለማስቀረት ወይም ለመቀነስ የሚከተሉትን ሩልስ ኦፍ ታምፕ እንጠቀማለን። ጀነራል ሩል በቃ ጀነራል የሚባሉ እሺ አር ኦፍን ዩዝድ ቱ ዲተርማይን ዘ አንሰርቴንቲ ኢን ሲንግል ሜጀርመንት ዌን ዩዚንግ ኤ ስኬል ዲቪዥን እንጠቀማለን ብለናል። ወይም ዲጂታል ሜጀሪንግ ዲቫይስ እሱ ማለት አሁን ስኬል ዲቪዥን ወይም ዲጂታል ሜጀሪንግ ዲቫይስ ሲባል ምን ማለት ነው የሚለውን እናያለን። ለምሳሌ ዋን ያ ማለት ሩልስ ኦፍ ተምብ ዋን ማለት ሩል ዋን በሉት እዚህ ጋር አር ዋን ኤ አር ዋን ሩል ዋን ምን ይላል? ሩል ዋን ምን ይላል መሰላችሁ? አንሰርቴንቲ ኢን ስኬል ሜጀሪንግ ዲቫይስ ኢዝ ኢኳል ቱ ዘ ስሞለስት ኢንክሪመንት ዲቫይደድ ባይ ቱ ይላል። ይሄ ማለት ምን ማለት ነው? የሆነ አንሰርቴንቲ ተከሰተብን። ስለዚህ ስኬል ሜጀሪንግ ዲቫይስ ዲቫይሱ ምን ቢሆን? ስኬል ሜጀሪንግ ዲቫይስ ቢሆን ዲጂታል ሜጀሪንግ ዲቫይስ አይደለም፣ ስኬል ሜጀሪንግ ዲቫይስ። ፕሊስ እዚህ ጋር በደንብ ለመለየት ሞክሩ። ስኬል ዲቭ ሜጀሪንግ ዲቫይስ ከሆነ አንሰርቴንቲው ከማን ጋር እኩል ነው? አንሰርቴንቲ ሁጅ ሲኳል ቱ ዘ ስሞል ኢንክሪመንት ሲካፈል ለሁለት ጋር እኩል ነው። ለምሳሌ ፎር ኤግዛምፕል ሜትር ስቲክ ስኬል ዲቪዥን ተሰጥቶን አንሰርቴንቲው ከማን ጋር እኩል ነው? ዘ ስሞለስት ኢንክሪመንቱ ጋር እኩል ነው። ለምሳሌ ኢንክሪመንቱ 1 ሚሊሜትር ቢሆን አንሰርቴንቲ ሁጅ ሲኳል ቱ 1 ሚሊሜትር ሲካፈል ለሁለት 0.5 ሚሊሜትር ይሆናል። ያ ማለት በሚል ኢን ተርምስ ኦፍ ሚሊሜትር በሴንቲሜትር ከሆነ ደግሞ 0.05 ሴንቲሜትር ይሆናል ማለት ነው። አንሰርቴንቲ ኢን ዲጂታል ሜጀሪንግ ዲቫይስ ከሆነ ደግሞ ይለያል። ሩል ኦፍ ተምብ 2 ማለት ነው። ይሄኛው ሩል ኦፍ ተምብ 2 እንለዋለን። ኢዝ ኢኳል ቱ ዘ ስሞለስት ኢንክሪመንት። ስለዚህ እዚህ ጋር ስሞለስት ኢንክሪመንት ይሄው እንደዚህ መጣ። ስለዚህ ኤግዛምፕል ሪዲንግ ፍሮም ዲጂታል ባላንስ ዲጂታል ዲቫይስ እናንብ 5.7513 ኪሎ ግራም መጣ። ዜርፎር ኢንክሪመንታችን ወይም አንሰርቴንቲው ምን ያክል ነው ብለን መገመት እንችላለን። ይኸው እዚህ ጋር ይኸው እዚህ ጋር እንዲት ሄዱና 1 2 1 3 1 10ስ 1 4ስ 1 10ስ ዲጂት 1 4ስ ዲጂት 100 ሶሪ 1 10ስ ዲጂት 100 ዲጂትስ 1000ስ ዲጂትስ 10000ስ ዲጂታል። ስለዚህ እዚህ ጋር መጣችሁ እንትን ታደርጋላችሁ አንሰርቴንቲው ማወቅ ይቻላል። ዌን ስቴቲንግ የሜጀርመንት the uncertainty should be stated explicitly so that there is no question about it ይላል።
وين ستيتنج ميجرمنت ميجرت مينتن انت سنالك انسرتينتي اللي على ستيت اكسبليسيتي سو ذات ذير از نو كويشن اباوت ات هاو ايفر اف ات از نوت ستيت اكسبليسيتي ان انسرتينتي از ستيل امبلايد لا فور اكزامبل اف وي ميجر ا لينجز اوف 5.7 سنتيمتر ويز ا متر ستيك لمثال نبلنا 7.5.7 سنتيمتر بمتر ستيك ملكات فلكن አይታችሁታል በሴን በመንደር ነው ምንለካው በሜትር ስቲክ this implies that the length can be anywhere in the range አሁን ሌንግዙ ምንድነው ወይ አሁን ለምሳሌ እዚህ ጋር 5.65 ሴንቲሜትር ለምሳሌ እንዴት እንደዛ ሆነ ነው እሺ አሁን የእንትን እንሰጣዩ የ1 ሜትር ከ100 ሜትር ከ100 ሴንቲሜትር ጋር እኩል ነው ስለዚህ ወይም 1 ሴንቲሜትር 1 ሴንቲሜትር ከ0. 0 1 ምን ጋር ሜትር ጋር ቆንዋል ስለዚህ በሜትር ስኬል سنከፍለው 1 በሜትር ስቲኩን በሜትር በስኬል ዲቪዥን سنከፍለው እዚህ ጋር 0.01 ሜትር አለን ስለዚህ 5 ሴንቲሜትር ብንወስድ እሺ አንሰርቴንቲው ምን ሊሆን ይችላል አሁን ሜጀርመንት ሜጀሪንግ ሬንጃቸው የሚሆነው ሜጀርመንት ሬንጃቸው የሚሆነው በ5.65 ሴንቲሜትር ለሶሪ ኳልቱ l ሌንግዝ ማለት ነው ለሶሪ ኳልቱ 5.75 ሴንቲሜትር ለምን እንደዛ ሆነ ዘስ ኤል which is called 5.7 cm measured with a meter stick implies an uncertainty uncertainty ዋ ስንት ነች ማለት ነው 0.05 cm yes a common rule of thumb is to take the one half the unit of the last decimal place in a measurement to obtain the uncertainty አዎ ምክንያቱም እዚህ ጋር የመጨረሻዋ ዲጂት ስንት ነው 0.05 ሴንቲሜትር አለ እቺ ዲጂት አለች አይደል እቺ ዲጂት ወሰደ ስለዚህ እቺን ዲጂት ወስደን ለሰንስ ለካፕላት የ0.7 0.5 ሴንቲሜትር አለ 0.5 ሴንቲሜትር ስለዚህ በሁለት ስናካፍለው ምን ይሰጠናል አንሰር ሴንቲሜትር ማግኘት እንችላለን ማለት ስለዚህ ምን መጣ 5.75 ሴንቲሜትር ይመጣል ማለት ነው። ኮመን ሩል ኦፍ ታምብ ኢዝ ቱ ቴክ 1 ሃፍ ዘ ዩኒት ኦፍ ዘ ላስት ዴሲማል ፕሌስ ኢን ሜጀርመንት ኦፍ ቴን ዘ አንሰርቲንቲ ኢን ጀነራል ኤኒ ሜጀርመንት ካን ቢ ስቴትድ ኢን ዘ ፎሎዊንግ ፐርፎርምድ ፎርሙላ ስለዚህ እንዳጠቃላይ ወይም ደግሞ ኮንክሉዥን አለ ሜጀርመንት ማለት ምን ማለት ነው? ኤክስ ፒስ ፕላስ ኦር ማይነስ አንሰርቲንቲ ማለት ነው። ማለት ቤስት ኤስቲሜትድ ኦፍ ሜጀርመንት ማለት ነው። ቤስት ኤስቲሜትድ ኦፍ ሜጀርመንት ፕላስ አንሰርቲንቲ ኤረር ኢን ሜጀርመንት ማለት ነው ማለት ስለዚህ እንደዚህ አድርገን ኮንክሉድ ማድረግ እንችላለን እና ቪዲዮ እንዳይረዝም እዚሁ ልጨርስና በፓርት 2 ይሄን ቻፕተር እንጨርሳለን ሲግኒፊካንት ዲጂትስ ከሚለው ጀምረን ሙሉ የቀሩትን ለማየት እንሞክራለን ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ ላይክ ሼር ኤንድ ሰብስክራይብ ማድረግ እንዳይረሳ ስለተከታተላችሁኝ አመሰግናለሁ ጨርሻለሁ